ፕሮጀክቱ በፌዴሪ የንግድና ኢንዱስትሪ ሚኒስቴርና በተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ እንዲሁም በጣሊያን የልማት ተራድኦ ድርጅት መካከል በአገር አቀፍ ደረጃ ህገወጥ ስደትን ለማስቀረት የተደረገው የ2.5 ሚሊዮን ዩሮ ስምምነት አካል ነው። ኮሌጁ መርቀው በይፋ ስራ ያስጀመሩት የኢፌዴሪ ንግድና ኢንዱስትሪ ሚኒስትር ወይዘሮ ፈትለወርቅ ገብረ እግዚአብሔር የልቀት ማዕከሉ በሀገሪቱ ብሎም በክልሉ የጨርቃጨርቅና አልባሳት ኢንዱስትሪ የሚታየውን የሰው ኃይል እጥረት ለመፍታት ያግዛልን ብለዋል። መቀለ ጋርመንት ኮሌጅ ሴንተር ኦፍ ኤክሰለንስ የመቀሌ የልዕቀት ማዕከልና ጋርመንት ኮሌጅ በመካከለኛና በከፍተኛ ጨርቃጨርቅና ጋርመንት ኢንዱስትሪዎች የሚታየውን ብቁ የሰለጠነ የሰው ኃይል እጥረት በማሟላት የራሱ የሆነ አስተዋጽኦ ይኖረዋል። በእኔ እምነት ይህንን አዲስ የልዕቀት ማዕከል ለቴክኒክና ሙያ ትምህርት ስልጠና ኮሌጆችና ሌሎች ተቋማት በጥራትና በብቃት አቅምን በማሳደግ በየዓመቱ በርካታ የሰለጠነ የሰው ኃይልንም ያፈራል። በተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ የኢትዮጵያ ዳይሬክተር አውሬሊያ ካላብሮ ፕሮጀክቱ ህገወጥ ስደትን በማስቀረት ወጣቶችን የልማት ተጠቃሚ ያደርጋልን ብለዋል። The establishment of the Mekelle ፕሮጀክቱ የተቋቋመው በሰው ኃይል አቅም ግንባታና በስራ እድል ፈጠራ በርካታ ወጣቶችን ተጠቃሚ በማድረግ በተለያዩ የሀገሪቱ ክፍሎች የሚታየውን የወጣቶች ስደት ለማስቀረት ያለመ ነው። የትግራይ ክልል የአነስተኛና መካከለኛ ኢንተርፕራይዞች ዋና ዳይሬክተር ዶክተር መብራቱ መለሰ በበኩላቸው የልቀት ማዕከሉ በክልሉ ላሉት የጨርቃጨርቅና ጋርመንት ፋብሪካዎች ብቁ የሰለጠነ የሰው ኃይል በማፍራት የኢንዱስትሪ ባህልን በማስተዋወቅ ተወዳዳሪ የኢንዱስትሪ ኢኮኖሚ ለመገንባት የላቀ ድርሻ ይኖረዋልም ብሏል። በኮሌጁ የተሰጠውን አጭር ስልጠና ተከታትለው በእለቱ የተመረቁ ወጣቶች ኮሌጁ የምንፈልገውንና እንጠብቁ የነበሩ ሙያ እንድናገኝ ያደረገን በመሆኑ ለቀጣይ ስራችን ሰፊ ድል ፈጥሮልናልም ብሏል። ማለት የሆነ ነገር ችያለሁ፣ መስፋት ምናምን ችያለሁ። አሁን ማለት የራሴን ማውጣት ከፈለግኩ ማለት በቂ የሆነ ክህሎት ይዣለሁ ማለት ነው። ለእኔ ትልቅ ነገር ነው። ይሄ እንፈልገውም ስለነበር ከዚህ ፊት ጓደኞችም አሉ የሚሰሩ እነሱ ጋር ትንሽ ሞክር ስለነበር፣ አሁን ግን እዚህ ያው ጥሩ ልምድ ስላለኝ አሁን ዲፒኤል ገብቻለሁ። ባለኝ ከነበረኝ ፍላጎት ጋር አሁን ጥሩ ነገር መስራት እፈልጋለሁ በዚህ ሙያ ማለት ነው። መቀለ የልቀት ማዕከል የጋርመንት ኮሌጅ በሚቀጥለው የትምህርት ዘመን ከ200 በላይ ተማሪዎችን ተቀብሎ በጨርቃጨርቅና ጋርመንት ሙያ ከደረጃ 1 እስከ ደረጃ 4 ለማሰልጠን አስፈላጊውን ዝግጅት አጠናቋል።